አቤት ማን ልበል? ፕሮፌሰር ማን ነሽ? ፕሮፌሰር ወርቅነሽ ነኝ። ወርቅዬ ወርቅሸት አረ እንደምንድን ነሽ? ደህና ነኝ። እመጣለሁ ብለውኝ እኮ ምነው ቀሩ ወይ ብዬ እኮ ነው። እዴ የምን መቅረት አመጣሽ? ያው መሸት ይበል ብዬ እኮ ነው። ያው ሰሞኑን ስለማልኖር ብዬ እኮ ነው። እውነት ነው። እመጣለሁ የኔ ወርቅ። እሺ እጠብቆታለሁ። የኔ ወርቅ። አቤት። እንዴው አንድ ነገር ላስቸግርሽ። እንዴ ምን ችግር አለው? ከተዋወቁ በኋላ እኮ ቤተሰብ እንጂ እንደ ሩቅ ሰው መሆን አይመቸኝም። አረ እንደው ምን አይነት ምርጥ ሰው ነሽ! እንደው ታዲያ ስሚ፣ ቤተሰብ ከሆነን እንደው እንትን ምን ፕሮፌሰር፣ እንደው እቺን ፕሮፌሰርነት ብትተውኝ አንቱታውንም ብታስቀሪው ብዬ እኮ ነው። ለምን? አንቱታውን ተወዋለሁ። እድሜን ሰጥተህ አፈር ግጠህ ያመጣውን ፕሮፌሰርነትህን ግን አልተውም። የበለጠ እንድንቀራረብ አስቤ እኮ ነው። ግድ የለም፣ የመቀራረቡን ኃላፊነት እኔ ወስዳለሁ ፕሮፌሰር። እንዳልሽ፣ ከእንግዲህማ ኃላፊነቱ ያንቺ እኮ ነው። በእውነት በጣም ደስ እያለኝ በታማኝነት እወጣዋለሁ። በይ በይ፣ በስልክ ወሬያችንን እንዳንጨርሰው። እሺ ውዴ። ይቅርታ ፕሮፌሰር። አይ እንዴ፣ ምን አደረግሽ እንዴ? የሚወደድብኝ ነገር እኮ አይተሽ ሊሆን ይችላል። የደግሞ ስሜትሽን አለመደበቅ እኮ ይሄ ትልቅ ሰውነት ነው። በእውነት የፈጠንኩ መሰለኝ። ለምን አትበሪም? መብትሽ ነው። መጣሁልሽ። ሰይ ሰይ። አንበሲት እንዴት ነህ? የኔ ግስላ አለሁልሽ። ተርቧ ኑርልኝ። የኔ አውራንብ አብረን ያኑረን። የኔ ጥንቸል አንተ ማን ነው ጥንቸል? እዴ ምን ነው ተቆጣሽ? እኮ ሰደብከኝ እኮ። በሰላም ነው እንዴ ጥንቸል ያልከኝ? እንዴ አረጋጊው እንጂ ወይዘሮ ሰናይት፣ አንቺ ከግስላ እስከ አውራንብ ስትለጥፊብኝ ምን አልኩኝ እኔ? እንዴ ስማ፣ ግስላም ቢሆን ደህና የዱር እንስሳ ነው፣ ንብም ቢሆን ታታሪ ሰራተኛ ነው። አንተ ግን ያልከኝ ጥንቸል ነው። እኔ እኮ ፈጣን፣ ንቁ፣ አስተዋይ ለማለት ብዬ ነው። መቼም ከዚች ቤት እግር ስትወጣ አመል የሚለወጠው ነገር አለ። አንተ ሽማግሌ። እሺ እማማ ሚጡ ባሻ፣ አረጀውብህ እንዴ? ሰንድዬ በሰላም ምን ነው ጠብ ያለሽ? በዳቦሽን መዘዝሽው። ደበረኛ፣ በቃ ደበረኝ። ምኑን የደበረሽ? ስማ፣ ከሁለት ሴቶች ጋር ማደር ነዋ። እረ ልሙትልሽ፣ እኔ ከአንዲቷ ጋር ነው ማድረው። በጉድ የወጣ ዋለ ተስፋ ተበጀ። አንተ ከማንኛዋ ጋር ነው የተስማማ? አረ እባክሽ፣ ከአንዲቷ ጋር ማለቴ ከአንቺ ጋር ማለቴ እኮ ነው። ባሻ ነግሬሃለሁ። አይ ሰናይት፣ እንዲያው አሁን ብጠረጠር እንደው ከሞቱ ከሬሳዎች ጋር ጠረጠራለሁ እኔ። ስማ፣ ልመንሽም ትሆን አለሚቱ ነብሮ ትዳር ለመበጥበጥ አይደለም ታሞ መተኛት፣ ከተቀበሩበት መቃብር ተነስተው ይመጣሉ። ዲያ ሰናይት፣ ዲያ ቀናትሽን በልክ አድርጊው። ዲያ ለማንኛውም ቀናው ያለ በዚህ የለም። አሁን ቀጥ ብለው ወደ ቤት ና። እንዴ ሰዎቹስ? የራሳቸው ጉዳያ አይባልም። አንቺው ታመጪው አንቺው ታሮጪው አሉ። ተመካክረን ያደረግነው ነገር አይደለም እንዴ? ምን ማለት ነው? በያሁን እኔ በጠዋት በጊዜ እመጣለሁ። በቃ ጠዋት ባልጄ ነግሬሃለሁ። በጠዋቱ ከቤት ሃሎ ሃሎ። እንዴ የጆሮዬ ላይ ኧረ ሰናይት፣ እውነትም ወንድ ወጥቶሻል። ወይ ጉድ! እንደ ልጃገረድ እየቀናው እንዳይሆን። ልቅና ብቀናስ ደግሞ ምን ችግር አለበት? እንዴ ቅናት ማለት እኮ የአንድ የጤናማ ሰው ምልክት ነው። እንዴ እንደው እያየኝ ረግጠኝ ልታልፍ ነው? እኔ የምለው ይህ እኮ አላየውም። እንዴ እዛ የተጣፈው ክሊኒክ መታከሚያ ይለን። አውቃለሁ፣ የማንንም ማብራሪ አልፈልግም። አንተ እኔ ላይ ማንም፣ አንተ ምች፣ እንደ ማንም ሰው አንተ ማንም እኔን ትለኛለህ። የማንንም አልኩ እንጂ እርሶ ማንም ኖት አላልኩ። ከኔ ጋር መስሎኝ ቶክ እያረክ ያለው ሌላ ሰው አለ እንዴ ባጠገባችን? ወሬ አሁን ለምን አይተውኝም? እናልገባ ወዴ ልትሄድ ነው? አሃ የድሮ አልበቃ ብለዋችሁ ክሊኒኩን ማስተዳደር ጀመራችሁ እንዴ?
منو كنيلي خلا ماستردر ننسالن دي انكوان يتينا تقوام كرتو انانتنم تيني اتاچوتن سنستردر نورنال نو اندي اتو باشا منو انت مرن وطا منو بالبيت اندللو ميديا بطا ناورا دي سنستراتنج انداي سدبوي سما مسدب ادله بزي قومت لا قدمه يخلالو تغبابان دي በጣም በጣም ተግባብተናል ነሲቡ አረፋትልም እ አልልም አይ ለነገሩ እነተ ነው ለማረፍ ለማረፍ አንደኛችንን እናርፈ ይለ እኔ ራሴ እኮ ማረፌ ራሱ አስገርሞኛል ቁጭል እሺ እሺ ካልከ ቀመጣለሁ እቀመጣለሁ ያንን ጅምር ሟች ፈልጌ ነው የመጣሁት ዴ ማን ነው ዴ አልሰማህም እንዴ እሱማ ታክሞ እኮ ተመለሰ የሱ እኮ እንደና አለሚቱ ነብሮ ዚተኙታ አይታከምም ተመላላሽ ታካሚ ነው ቤቱ የጀማ አጣውት አሃ አጎቱ ቤት አይደለም የህቱ ቤት ነው አአ የህቱ ቤት የህቱ ቤት ደግሞ እንትን ነው ይሄ ምንድን ነው ዱቨር የሚባል ሀገር ነው አ ዱቨር አ እዚያ ነው ከአዲስ አበባ ውጪ ምን አናደደህ ዱቨር እኮ ሩቅ አይደለም አንተ መሄድ ከፈለክ እኔ ትራንስፖርትህንም ቢሆን እችላለሁ አው አያመልጠኝም እንደጀመርኩ ተጨርሰዋለሁ እንዴ እነተ ነው ሁሉም በባለሙያው በዛው በጀመረው ሰው ሲያልቅ ሲጠናቀቅ ነው ኮደስ የሚለው ማለት ማለቴ አየህ ምን መሰለ ለምሳሌ አንተ ዶሮ ስታረድ ከጀብ ያመልጥህና ሌላ ሰው ይዞ ቢጨርሰው አንተ አረድከው አይባልም እኮ እንዳባወራም እኮ መቋደሻ የሚባለው ነገር አይሰጥህም አትበላም አየህ ስለዚህ ያው አንተ ነህ ባለቤቱ እንደጀመርክ መጨረስ ያለብህ ለማለት አይደለም እናቱ ሆድ ውስጥ ቢገባ አያመልጠኝም ሃሎ አንተ ባሻ አንተ ያት ባሻ እንዴ እንዴ ባሻ አንተ ሰላም ነው ከዚህ ነው እንዲያለው ተኛ ክትትል ያስፈልጋል ተባልኩኝ እኮ ይኸውልህ ከዛሬ ጀምሮ የነፍስ አባቴ ይያርክ ልትጠራኝ ይገባል ደግሞ ካህንም ሆኑ አረባካ አትቀልድ ነሲቡ አንድ ሰንቲ ሁለት ካራ ሶስት የብረት ቦክስ አምስት ቆንጨራ ይዞ ከዚህ መጥቶ ነበር ዛሬ ምን ሊሆን ደግሞ ሄሬጄጄ ሄሬሬሬጃ ለአመት ባል ያሰለው ነው ምን የካራፋፍ ነው ሊጨርሰህ ነው አንተን ወረኛ እከሷለሁ እከሷለሁ ባሻ ዝም ያልኩት እኮ ወዳጆች ነን ብዬ ነው አንድ ቀን እርቅም ፈጥራለን ብዬ ጭራሽሱ ነው ለግድያ ይፈልገኛል ወጥሮስ መጀመሪያ መጣ ማረግ ሊሰጠ ነበር እንዴ ምን ያለው ነው በፈጣሪ በህግ አናግረዋለሁ ህግ የት ነው በህግ የምትጠይቀው ጊዜ እንደ ፋታ ሲሰጥ አይደለም ወረኛ በቃ ወንድሜ ከቻልክ ራስን ተከታተል እኔ በበኩሌ ሳይቀድምህ ቀደመው ባይ ነኝ ከንግዲህማ ቁጭ ብያላዩ ዛሬ በድሩ ተወክዬ ሶስታቾን ለማስተማም እዚህ መጣሁት እኔ ነኝ እንግዲህ አለሚቱ ነብሮና ያችም ለመንሽ እንግዲህ በግሉኮስ ነው አይጠጡ አጥሚ ታምጥቻለሁ እንካንተው በቆማ ያለው ጠጣው አ ባሻ በጣም አመሰግናለሁ በነፍሰን የደረሱልኝ በጣም ተርቤ ነበር አንተ ግን ይሄን ያርሲረብ ወይ ከሰናየት ስልክ ላይ ወይኔ ከኔ ስልክ ላይ በትደውል ምን ችግራለሁ አረ ተው ባክ እንደው አረ ተው ባዳ አታርገን ተው ይሄን ያላ አታርቀን ይይ እንደው ያሳጀናል ነው በቃ ሁለታችሁ ደግሞ 15 ቀን ብትተኙልኝ የቀጣዩ ባለቤቱ ራሱ ያውቃል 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 አሎ አንተ ዛሬ ከምን ትዛልኩ አረ ስላጥሚቱ ኮላ መሰግን ብዬ ነው አንተ ተኛ ተባልክ እንዴ አው ሆስፒታል ኮነኝ ብዙ ደም ፈሶኝ ስለነበረ እዚሁ እንከታተላለን ብለው አስተኙኝ በል ግድ የለም ይው ጧት ቁርስ አመጣለሁ ሁሉንም ነገር ታወራኛለህ እግዚአብሔር ካንተ ጋር ይሁን Thank you.
ጋ መምጣቴን በምን አውቃ ነው? አቤት ሰንዬ። ከመሸ ምን ሲሳይ ነው የምታሰማኝ? ውይ ማለት አሃ ሰማይ ጠረን አግኝተሽው ነበር እንዴ? እኔ እኮ ከክሊኒኩ መተኛቱን ሳቅ ጊዜ አጥሚቱን ሰጠሁትና አንጀቱን በላሁት። አበቃ ከድሩ ገንዘብ ነገ ለሶስት ሰው ለክምና ወጪ ይደረጋል። አቸኩይ ሌላ የቤት ስራ ልሰጥሽ ልደውል ስል ነው ደወልሽው? ምንድነው? ሰሚ ነሲቡ ሲጓፋላ ከኒልኩ መጥቶ ነበር። እኔ ደሞ አላወኩልሽም ሰማይ ጠሬ ዘመን ወሩን አላወኩም አከራከየ መንደስኩት። ምን ሊሆን መጣ? አረ ሰናይት ባክሽ እንደው እንደ አመት አላወራ ምን አለ በትሰሚኝ እንደው ምን አለ ተቸኩያለሽ እንዴ? እስቲ አቸኩይ ላውራበት። ሰሚ አቤት ነሲቡ ያዘው ድምጽ የሌለው የጦር መሳሪያ አይጥራቱ አይነቱ አይነቱ ልዩነቱ ሙች ምን ነው ተጨራርሰው በነበር። ይኸውልሽ አሁን አንቺ ሰሚ ነሲቡና ሰማይ ጠሪ እንደ ተጣሉ እንደ ተጋጩ አታውቂም። ልክ እንዳላወቀው ነሽ። ይኸው ትደውይና ለነሲቡ ሰማይ ጠሪ እነ ልመንሽ የተኙበት ክሊኒክ ተኝቷል ከሰው ጋር ተጋጭቶ ሂደህ እግዚአብሔር ማርህ በለው ብለሽ እንደ ወዳጅ አግባብተሽ ንገሪው። ከዛስ? ምን ከዚህ ያለው ይጠይቃል? አዎ ደን አርጎ ይጠይቃል። በልዝጋልኝ እኔ ልደውልለት። እኔ ምለ እሱ ሲመጣ አንተ የትሆናለህ? እኔ ምን ሆናለሁ? እኔው ከነ ልመንሽ ክፍል አግዳሚ ወንበር አስገብቻለሁ ዘግቼ ለሽላለሁ። ነግሬሃለሁ ግባና ቆልፍ። ጮት ብሰማ እንኳን እንዳትከፍት። በይቻው በደና አድርገሽ አስተዛዝነሽ ንገሪው። እሺ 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 ቻው። አግለቀ እነሱ ክሊኒክ ይጋጫሉ። ባሻ ወርቀነሽ ጋር ሽዋታታ ያላ አቤት አቤት። አንተ ሸምበቆ? እኔ ሰናይት ነው እንዴ አቤት ምትለኝ? እሺ ወይዘሮ ሰናይት ምን ልታዘዝ? ኑሮ ይዙርብህ። ለነገሩ ቶ ባይዞርብህ ኑሮ ካንድ ድር ሁለት ሴት ተወሽም ነበር። አረ ባካችሁ መኑኝ። አረ በፈጠራችሁ እኔ ማውቀው ነገር የለም። ምንም ማውቀው ነገር የለም። ደ ስማ አወክም አላወክም እሱ የኔ ጉዳይ አይደለም። እሺ አሁን ምን ፈልገሽ ደወልሽ? ስማ ኋላ አልነገራችሁኝም እንዳትል ሰው ይህን ማን እንደደበደበው ነው እንጃ። እነ ልመንሽ ከተኙበት ክሊኒክ ዶ ተኝቶላል። ደ አሁን እዚህ አልነበርኩም። ባሻኮ ዱበር ነው ያለው አሉኝ። እንዴ ዋሽቶ ነዋ። ኤ ዋሾ ባሻንም ሲያታልል። ለማንኛውም ይውል ካንተ ይቅር ግድ የለም። ሄድና እግዚአብሔር ይማረህ ለው ተመልሰና። በጣም አመሰግናለሁ። እነትሽን ነው በደንብ አድርጌ ጠይቀዋለሁ። ወሽ እኔ ነሲቡማ እንደፈሪ በመሽት አልሄድም። በጠራራ ፀሐይ እጅ ነው የምገላግለው። ማነሽ ድገሚ። አባዬ ቢሞላ ቢሞላ አለው መላመላ አይንዋ ክብልል ያለው እንደ ምርጣል ሁሉ ልቤን ይዛው ሄደች የማነች መለሉ። አባዬ ቢሞላ ቢሞላ አለው መላመላ አረ ልቤን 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 መልሽልኝ ያልተወራረደ ቀሪ ሳባ አለብኝ። አባዬ ቢሞላ ቢሞላ አለው መላመላ ያልተወራረደ ቀሪ ሂሳብ ያለው እዚህ ምን ያደርጋል ገብቻ ወራዶ ገብቻ ከገቡ ማዋላ ከሆኑ ምርኩኛ ልውጣ ብለው ማለት ያስመታል መገኛ። የስጫን ያለ ነው ከካቻ አምናው አንጻር ዘንድሮ ስላልወጣ ገባሁኝ ተከርቸም።
حبايي بي مولان بي مولان الله ملا ملا تكرتي ما يدلم بريزن بريك نو كجبو باي هولا موت عبري ليلو موت عبري عبكا كنجدي باي هولا لورك يي كونجو تغني لاد بولا ني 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 يا ورق فلقاقي يتدبقش نو يا راس اغري اسكالك يتشاش اغش نو حباي بي مولان ابي مولان الله ملا ملا يا جستي جم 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 አረጎን ባሻ አረንኩ ይው ባሻ እንደ ፋሲካ የቅርጫ በሬ አጋድሜ ነው መበልት አልተግባባንም አልቻለሚቱ ነብሮ አጥፋት እየሽልኝ ነው ወይ ጥጋብ ስልኩ አይነሳም እኮ የት አባድረ ይሆን አንተ ጥጋበኛ ሽማግሌ ወይኔ ሰናይት የማንም አባት ወረተኛ ሽማግሌ መጫዋች አሉ ዘመናይቷ አለች ምን ይደረክ ለምን ተነሳው ባክሽን ከሰራ ነው እኔ ስራ ነው ያውሮ ወይኔ እኔ ደግሞ ዛሬ ካንቺ ጋር ነው ማውራት ፕሮግራሜ አ ካለ ግን ችግር የለም ለስራ ከፈለኩ ይሄ ነው አ ፕሮፌሰር ስምራቱ ነው እንት ነው አንድ የሥራ ምርምር ኮድ ነው ያለና እሱን እንድነግረው ፈልጎ ነው ለዚያ ነው እና ኮድን እንዳልሰማት ተጠርጥሬ ነው አይ አይደለም ተጠርጥሰ ያው ፕሮፌሽን እና ዲሲፕሊን የሚባል ነገር ስላለ እሱን ልጠብቀው እንዴ ኮሪደር ላብረው ሃሎ ሰናይት ሰርንህን በየደፍቼ ሳልጥለ የታባን ያለህ የታባን ያደርኩ ምን ማለት ነው አንተ ከክሊኒኩ የት አለ እንዴ ቀንም ተረኛ ነኝ እንዴ ደከመኛ በቃ ወደ ቤት እየሄድኩ ነው በሞትኩት አንተ መጥቼ ሳጣህኩ ጭንቅላቴ የሚገርም ነገር እንደ ተላጠና ኮንታክት እንዳረገ ኤሌክትሪክ እኮ ነዘረኝ በቃ በእናቴ ቶሎ ተመለሽ እናቴ ምግብ የለኝም ለራሴ ወገቤ ለሁለት ተቆርጦልሻል ውይ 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 አፈር ልብላል ምኝታል ተመቸም እንዴ ባሻ ወይ ቁጥ አክዳሚ ላይ ቆሎ ቁርነት ይያደቁት አንተ እስቲ ቆይ እኔ ማቸኩዬ ነው እኮ ሴቶቹ እንዴት አደሩ ክሊኒክ መጣላልሽ እንዴ አንቺ አይ ተደሞ እሱንም አይቻቸዋለሁ እንዴው አዳራቸው እንዴት ነው አደሩ ብዬ ነው እንጂ ዛሬ መለስ ብለዋል በተለይ ዓለሚቱ ነብሮ እንዲው አየር ሰጣሶጣን ያደረቸው እቾረኛ መቼም አፋስ ይያዝኩ መተንፈሻ አጣጣ በልመጣውሽ መጣው በእናትሽ ስናየት ባክሽ ባክሽ እንደው ፈናትስ ፈጠን በይ በጣም ደክሞኛል እሺ እሺ ቻው ቻው ወይ ፕሮፌሰር ስምረቱ ምነው በጣም ቆየህኩ እህ ያው ነገርሽና እንዴት ኮድ እኔ መሰጣቸው አለ እሱን ሳብራራለት ቆየውኮ ማታ ግንስ ወሬያችንን ኩሳን ጨርስ አ ተውዛ ግቢያለሁ ሊሄድ አልሂድ ይልኩ ያመነተው ነው ለምን አትጂም ማለት በገንዘብ ምክንያት ልትቀሪ አው ማረኝ ምን ላድርግ የግድ ቪዛ ስለተገኘ ብቻ ያለ ትርፍ መሄድ የለብኝም አይደል የዚህ ምግብ ቤትና የቡና ቤት ስራ ደግሞ ስልችት ብሎኛል። የማንም ሰካራም አፍ መክፈቻ መሆን አልፈልግም። እንደው ፈጠን ካተበኝና እኔም ራሴ ይሄን ስራ ብትተዩ ደስ ይለኛል። አላልፈጠንክም እንዴ እነተን ነው ምን ፍጥነት አመጣ? አዎ ልክ ነኝ። ማለት እንትን አሁን አንቺ ገንዘብ ብታገኚ እንደው በስንት ጊዜ ሰርተሽ ትመለሻለሽ? ሙሉ?
በሀቀን ውስጥ እነት በሀቀ ሰርተ ተመልሻለሽ የኛ እንትኑ አለ የደሩ የማ የኮሌጁ ገንዘብ አለና የኮሌጁን ገንዘብ ልስጥሽና እሱን ሰርተሽ ተመልሻለሽ ያው የህዝብ እንትን የኮሌጅ ገንዘብ ስለሆነ እሺ አዎ ምንም ችግር የለም እንዴ ተመልሻለሽ ሀቀን ብዙ አይደለም ምን እስከዛ የሚሞት ማለት አንሞት እስከዛ ቆይ ከሱ በፊት ግን ሽልማት አለ እንዴ ሽልማት ታዲያ ሽልማት እንደሱ አይደለማ ፕሮቶኮል አለው እኮ ቆያ ፕሮቶኮል አለው እኮ ፕሮቶኮል አለ ፕሮቶኮል አለው እኮ ያው አርካድር ተበላሽ